ሰርተን ራሳችን እኩል ከወንድ ራሱ ወተን ሰርተን ብንገባ የተሻለ ነው እላለሁ። ሁልጊዜ የወንድ እጅ ጠብቀን ራሱ መኖር በጣም አደጋ ነው። ለራሳችን ወተን ብንሰራ ጥሩ ነው እላለሁ። ጥቃቅንና አነስተኛ በጣም ብዙ ወጣቶች አሉ። ኤክስሪ ካለ በስፔንተሪ በብሎኬት በፕሪካስት በግንባታም ላይ እንደምናየው በጣም ብዙ ወጣቶች አሉ። ኢቨን በሌላው ተውና ምንም እውቀትና ትምህርት የሌላቸው አውራና ጫኝ ላይ ተሰማርተው ብዙ አይነት ስራዎችን እየሰሩ ራሳቸውን ሲለውጡ አይተናል። እና በጣም ጥሩ ነው፣ በዚሁ ቢቀጥል ጥሩ ነው። ይህ ስሜት ያልገባቸው ወጣቶች ደግሞ ወደዚህ በማህበር ተደራጅተው ወደ እንቅስቃሴ ቢገቡ መልካም ነው እላለሁ። ከምንም በላይ ደግሞ ለሰው ልጅ ትህትና ጥሩ ነው። እነሱ መልካም ባህሪ ያላቸው ጥሩ ናቸው። እነዛ የሚሰሩትም ወጣቶች መልካም ባህሪና ትህትና ካላቸው ሞር የበለጠ መስራት ይችላሉ ብዬ አስባለሁ። እነዚህ የልማት አምባሳደሮች ናቸው። መንግስት የፈጠረውን ምቹ ሁኔታ በአግባቡ ተጠቅመውበታል። ስለዚህ መንግስት የፈጠረው ስትራቴጂ ውጤታማ መሆኑ አመላካቾች ናቸው። ስለዚህ እነዚህ ከነዚህ ሌሎችም ሊማሩ ይገባል። ስለዚህ ከነዚህ ሌሎቹ ልምድ ቀስመው የነሱን ተሞክሮ ወስደው ሌሎቹ ሊተገብሩት ይገባል። በዋናነት የነሱ ተነሳሽነት የስራ የውስጥ አደረጃጀታቸው ወስደው ቢጠቀሙበት የተሻለ ውጤታማ ይሆናሉ ብዬ ነው የምገምተው። በጣም ብዙ ማህበራቶች አሉ፣ 97 የተደራጁ አሉ። በጣም ብዙዎች ደግሞ ያው ሰክሰስ ሳይሆን በውስጥ አደረጃጀት ችግር የፈረሱ አሉ። በእኛ ማህበር ውስጥ ሁል ጊዜ በቃ መጥቀስ የምንፈልገው እናንተን የምንለው ምንድን ነው፣ ትክክለኛ ስራዎች ስለምንሰራ ትክክለኛ የሂሳብ ሲስተም ስለምንይዝ ዛሬ ላይ እኛ አልፈረስንም። ዛሬ ላይ እኛ በጣም ጠንካሮች ነው። ብዙ ሲጥሩ የነበሩ ማህበራቶች ነበሩ፣ ግን በአብዛኛው እንደዚህ ትልቅ የሆነ ቪዥን ስላልነበራቸው በአብዛኞቹ ሊፍረከረኩ ይችላል። እነዚህ ግን ጥንካሬያቸው አብኩት ሲሚንቶ አብኩተው አሸዋ ቡናይን ሳይበግራቸው ነገ የተሻለን ነገር እናገኛለን ብለው እስካሁንም ድረስ ጭምር እየሰሩ ሁሉም አሁን ቢሮቸው ስትሄድ አብዛኞቹ ቱታ ለብሰው ነው የምታያቸው። ይሄ ደግሞ በጣም ደስ ይላል። ሊቀመንበር ምናምን የምትለው ነገር ማንም በሱፍ ኦር በሸሚዝ የምታገኘው ወጣት የለም እዛ ጋር። ሁሉም ሰው ቱታ ለብሰው፣ ሁሉም ሰው ሲያወካ ነው የምታየው፣ ሁሉም ሰው ብሎኬት ሲሸከም ነው የምታየው። ይሄ ደግሞ እንደ አንድ ወጣት ስታስበው በጣም ትልቅ የሆነ እመርታን ሊያሳዩ የሚችሉ ወጣቶች ናቸው። ይህንንም ጭምር ነው ለቀሪ ማህበራቶች እንደ ትልቅ አርአያ እያወሰድን እያሳየን እነሱ ጋር ሼር እንዲያደርጉም ጭምር እያደረግን ያለ ነው እና እጅግ በጣም ትልቅ ደረጃ የሚደርሳሉ ብለን ከምንጠብቃቸው ማህበራቶች ውስጥ አንደኛው እንደ ኮልፌ ቅርንጫፍ ይሄ ጥርኝ ሰዎች ስራ ሳይንቁ እንዲሰሩ በቃ ያገኙትን እንዲሰሩ ነው ማለት። እኛ ወርደን አውታች ቀን ስራ ምናምን ስንሰራ ሰው አንዳንድ ሰው ስንቆሽሽ ምስል ሊንቀን ይችላል፣ ግን ከምንም ተነስቶ ትልቅ ደረጃ ላይ እንደሚደረስ እና ስራ ሳይንቁ እንዲሰሩ ነው ለወጣቱ ለሁሉም መክረው ማለት። ይህን ስራ ለመስራት ለማሸነፍ ለመቀየር እፈልጋለሁ የሚለውን ነገር ማህበራት ማየት መቻል አለባቸው። ሰው ቀጥረን በርቀት እየተቆጣጠር እናሰራለን የሚባለው ነገር አያስኬድም። ምክንያቱም አንደኛ ቤቱ በአነስተኛ ዋጋ ለነዋሪዎች ሊተላለፍ ይፈልጋል። ስለዚህ ትርፉ አነስተኛ ነው ማለት ነው። ቀጥረ ሳይሆን ሰርተ የምታገኝበት ነው። ስራም ደግሞ ሲባል ወጣ ገባ ተብሎ ሳይሆን ብዙ ስራዎችን በአንድ ጊዜ የመስራት ጥሪ ላይ ያለው ነገር አሁን ፕሪካስት ሳይኖር ብሎኬት ያመርታል። ብሎኬት ከሌለ የብረታብረት ስራ ይሰራል። ስለዚህ ወደዚህ ወደ ቤቶች ልማት ሊመጡ የሚችሉ ማህበራት አንደኛ ስነ ምግባር ያላቸው ስራ ሰርተን እንቀየራለን እንለወጣለን ብለው የሚያስቡ ከሆነ በእርግጥ በትክክል እየታየ ያለ ነው። ማህበራት እየተቀየሩ ናቸው፣ ህይወታቸው እየተቀየረ ነው፣ ብዙ ለውጦች እየታየ ነው። ስለዚህ የእነሱ አስተዋጽኦ እጅግ የጎላ ነው። ከፍተኛ የሆነም የማህበራት ፍላጎት ነው ያለን። እንዲሁም ተጨማሪ አዳዲስ ማህበራትንም ክፍለ ከተማችን አደራጅቶ እንዲልክልን እየጠየቅን ነው። ጥርኝ በዋናነት የኮንስትራክሽን ስራቸውን ብቻ ሳይሆን ሌሎች ዘርፈ ብዙ ድጋፎችንም እየተደረገላቸው የሚሰሩ ናቸው። መለወጥ የሚቻለው መጀመሪያ ለውጥ መምጣት እንደሚችል በማመን ነው። በመስራት በመድከም ለውጥ ሊመጣ እንደሚችል በማመን ነው። ስለዚህ በርካታ ወጣቶች ደክመው ለፍተው በዋዛቸው መለወጥ እንደሚችሉ የጥርኝን አርአያ ወስደው ሊለወጡ ይገባል የሚል ነገር አለኝ። በዚሁ አጋጣሚ እኛም ሌሎችን በርካቶች እንደ ጥርኝ ሞዴል እንዲሆኑ ለማድረግ ዝግጁ ነን። ሁሉም ህብረተሰብ እንዲሳተፍ መልእክቴን ማስተላለፍ ፈልጋለሁ። በአይኔ ያየሁትና ያረጋገጥኩት እውነታ ይህ ነው። የስኬት ሰው ይበለን።